فتاري اندي ادني سلت بغبش هلا هلا اندينيا غا كغبا مهرت يلنم سلام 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 ودي كيرا رياكشن بيتسب تكتيوچ اندي ناچو سلام الو الو اني الو اغزابيري مسكن زاريم كومنت لي بيطيقاچو مسرت انغدي كفتا جي سي جي فري ستايل اوتوال كفتا ميل انا اسو لي رياكت نادرغالن لشانالو اديس كون ياو لايك شير سبسكرايب مادرغ اندايرسا قطتا ودا فيديو Any props used in this video that show resemblance to any illegal materials are merely props and shouldn't be taken seriously. Don't try this at home. ይላል እንግዲህ ቤታችሁ እንዳትሞክሩት የተለያየ ማቴሪያል ኢሊጋል የሆኑ ማቴሪያሎች ላይክ ማክስም ናም መስልኝና እነሱ ነገሮች ተጠቅመዋልና በሲሪየስ አትዩት just ለቫይቡ ነው እና ደግሞ ቤታችሁ እንዳትሞክሩት Okay. አንዳንድ ማቴሪያሎች አሉ ይመስለኛል ግን አጀማመሩ ተመችቶኛል እዚህ ጋር የሆነ ማፑን ምናምን ነገር እንትን ብለው ግን ለምን በብላክ አረጋችሁት Why? ስሰሩ በከለር ቢሆን የበለጠ ሞር አሪፍ ይሆን ነበር እንንትናና ብሎ ነበር ልጄቢና አሁንማ ፍዴ ቀረም ለጥቶሽኩ ከዚህ ሌላ እንንትናና አንይስ ይመስለኝ ከነሱ üst እንግዲህ ኤምስሞክ እና ጂሲ ጆዝ ቻሉበት ይመስለኛል Seriously ለምን እንደዚህ አልኩ መሰላችሁ እዚህ ጋር እንዳለ የሱን ቫይብ ነው ተጠቀሙት የሆነ ሃጢያት የሚል ሙዚክ ቪዲዮ ሰርቶ ነበር እሱና ሙሉ የተጠቀመው እንደዚህ ፍሪስታይል ነው ማይኩን ምናን ያረጋው አደራረግ አውትፊታቸው ማክስ አደራረጉ ምናምን የሚጠቀሙት ቃል እንደዚህ አላላችሁም ብቻ የሚጠቀሙት ቃል ምናምን ነገር እዛ ጋር ያለው ነገር ኮፒ ነው እዚህ ጋር ያያዩ ያለው እና ይመስለኛል ለዛ ነው ይቆርጃሉ ምናምን እሚል እንትን ብሎ ነበር ባለፈው በሰሩት ቪዲዮ ገብታችሁ ዩት ካላያችሁት እሱን ቪዲዮ እዚህ ጋር አለላችሁ እሱን ቪዲዮ አይታችሁ ብትመጡ ወደዚህ ቪዲዮ ሞር አሪፍ ይሆናል ብዬ አስባለሁ ለእናንተና እዚህ ጋር አስቀምጥላችኋለሁ ከላይ ያለን በትልቁ ከፍታ ለፍክረ ሁን ለይታ ለተቀማይ ሰማይ ቅርቡ ነበር በአሳቡ ከኋላ ከሚጋር እኔ ብዘልት ቻሉ ልቤ ደብር በፈልጉ ገንዘብ የሆን ፍቅር ሳቢ ካላስገኘ ሁሉም ኧረ በለው ሳቢ ካላስገኘ ኦኬ ሳቢ ካላስገኘ ሁሉም ይቅር እኔም ሰጥቻለሁ ልቤን ለብር ነው ያለው መሰለኝና ልቤን እንግዲህ ለፍቅር ቦታ የለኝም ልቤን የሰጠሁት ለገንዘብ ነው ይላችሁ እዚህ ጋር ስሙት ቆይ ሁን ለይታ ለተቀማይ ሰማይ ቅርቡ ነበር በአሳቡ ከኋላ ከሚጋር እኔም ሰልቻለሁ ልቤ ለብር በፈልጉ ገንዘብ የሆን ፍቅር ሳቢ ካላስገኘ ሁሉም ይቅር አሳቢ ገንዘብ ፋካቺ ፍቅር የምፈድ ቤት የምኖ ክስ ችሎ ልቀና ቀሚስ ልበስ ሱሪውን አውልቅና ቀሚስ ልበስ ነው ያለው እዚህ ጋር እንትን ነው እኔ እንደሚደብረኝ ነገር ማለት ነው አይሰማም በቃ እዚህ ጋር አሁን እንዲህ ብዬ መስማት አለብኝ ግድ ማለት ነው የሆነ እንደዚህ ምናምን ብላችሁ ካልሰማችሁ እና GCG ኤምስሞክ ምን ነካ እንዴ ድምጹን አስተካክሉት እንጂ የሆነ ድምጹ በጣም ከፍ አለ እነሱ ድምጽ ደግሞ አይሰማም ምንም አይሰማም ለምፈድበት የምንኩስ ችሎ ልቀና ቀሚስ ልበስ ልፍለቴ ለምኖ ዝም ብሎ ጋስ ወሬ ብቻ ነው ሁሉም ንፋስ ትዝ ሲል የተሰርቦ ነበር አገኘ ነው ሳይውል ሳያድር ለልክስ ነው ወየ ልጅ ነገር ያኔ ብዙ ሲያወራ ነበር ፈራ መሰል አበዛ ልመና ከኛ ሰምን ጓር እንዳይገባ ብንቶ አሳዝኖ እንደገና ሮጦ ገባ የናቱ ኩሽና ዋዋ ዋ በገም አልፎ ክረምቱ መጣ እሱ ጭራሽ ከቤት ሲወጣ ውጣ በሉ ከቤት ነፋ በስማ በገም አልፎ ክረምቱ መጣ እሱ ጭራሽ ከቤት ሳይወጣ ማንን ነው እስቲ ኮሜንት ላይ ጻፉልኝ እንደዚህ የተባለው ማን ነው who is he ለማን ነው ይሄ የተሰራው በቃ ማወቅ ፈልጋለሁ
እንግዲህ እነዚህ እንትን ይመስለኛል ከዚህ በፊት ሰርቼበት ነበር ቪዲዮ ጂሲጂ እና ቢልቡራ ሁለቱ ነው በደም ቢፍ ያላቸው እና እስቲ አሁን ማን ነው እስቲ ኮሜንት ላይ አስቀምጡልኝ እናቱ ኩሽና በገማል ፉክረምቱ መጣ እሺ ትራሽ ከቤት ሲወጣ ውጣ በሉ ከቤት ነፋስን ካው ምን ብናረጎ ነው እንደፈራው ገብተሃል አንዴ ለነ ምረት እንዲያደነ በልግባ ስለት አባክላ ትጨራሽ ጥይት ኦኬ ገብተሃል አንዴ ለነ ምረት እና እንዲያደነ በልግባ ስለት ፈጣሪ እንዲያደነ ስለት ብገበ ይሻላል አንዴኛ ጋር ከገባ ምህረት የለንም እዚህ ጋር ባደገኛው እየተናገሩ ነው ያሉበት አባባል ምናን ተመችቶኛል እዚህ ጋር ስሙት ቆይ ገብተሃላን የለንም ምህረት እንዲያደነ በልግባ ስለት አናባክላን ተጨራሽ ጥይት ትበቃለች ትንሿ ስለት አረ ምንድነው ምንድነው ይሄ ዋይኤንቲን የተባለልች ምንድነው እኔ አሪፍ አሪፍ ተሰራለች እኮ ግን አይሰማም የሆነ ቫይቡ እሱ እንትን ነው የሆነ እንደ 69 ነገር ነው እንትኑ ማለት ነው ሙዱ ምናንና የመጮህ ባህር ያለው ግን እንደሱም ሆኖ ቢሰማ አሪፍ ነው እዚህ ጋር ምንም ላዳምጠው አልቻልኩ ጭራሽ ቢቱ ከፍ ብሏል የሱ ድምጽ ደግሞ ሲጨመርበት ምንም እና ትንሽ ድምጽሽን ብታስተካክዩ አሪፍ ነው እሺ ምን እንስማኛ ቆይ እዚህ ጋር ምንም አልሰማሁም እኮ እስቲ ቆይ እስቲ ሰሚ አሰማንን ተጣቋሚ ክብለ ጦር ድፍረት በእኛን በቃሊ በጃል መስራት ግሊጠቅ መድሮ ሶሪ ማውራት ጥሩ ዳባብ ጥሩ ዳባ ነው የሚሆን ብርዳት ንጉስማንን ጥያቄ አለው ከሩቅ ምናቱ ተሰማለው ማን ይበልጣል ማን ይበልጣል ማስተምር ያለው ከሚጋ ሁይ ደጋፊ ወይ ምን አለው ብረቱማ አለኝ ታጥቂያለው የት ኦኬ የሰማሁትን ነገር ልንገራችሁ ብዙ አልገባኝም ግን ንጉሱም እኔ ነኝ ብረቱማ አለኝ ታጥቂያለው ይቺ ብረት እኮ በቃ በጣም እና በቃ ይሄን የተሰማኝ ምን ልበላችሁ ማለት ምንድነው አረተው እስቲ መስማት አለበት አንድ ዘፈን ሲሰራ በቃ በደንብ መስማት አለብንና በቀጣይ ሲሰሩ ግን አሻሽሉ ከምን ይመጣልው ወጅም ላይ ካለው ሀገር ያው ካለ እንደም ይጎር ሲል ላይ ከነስላስ እስቲ ገና ይገባል ራሳኪ ዲፕ ወይ ግዲ ኢኖሰንት አስማን እንደጣቋም ምንድነው ዋይኤንቲኤን ነው ስሜ ነው አሁን ራሴ ተሰማኝ ማለት ነው ምንም አይሰማኝም ለምን እንደሆነ አላውቅም የሆነ ዋይኤንቲኤን እንዴት ልበልሽ በቃ የሆነ ሮኬት ሳይንስ አረክሽብን እኮ እንዴት እና እንስማሽ እኮ እንዴት ሃው ቱ ብዬ ሰርች ላድርግ እንዴ እንዴ እንተኑ ምናምን ተመችቶኛል እኮ እኔ ቫይቡ ምናምን ተመችቶኛል አሁን እዚህ ጋር ፍሎው ምናን አሪፍ ነው የሆነ አምጥቶታል እና የሆነ አቀራረጻቸው አሪፍ ነው ብላክ ኤንድ ዋይት ሙሉ የተጠቀሙት አሪፍ ነው ይመስለኛል መጀመሪያ ሲገቡ የጎግል ማፑን እንትኑን ኤዲት ሲያደርጉት በብላክ ያደርጉት ለዚህ ነው ሲመስለኝ ይሄ አቀራረጹ ምናን ተመችቶኛል ግን ምንም ግጥሙን አልሰሙትም እንግዲህ ምንም ማለት እስቲ ኮሜንት ላይ ምን ለማለት እንደፈለገ በአጠቃላይ በደንብ የሰማችሁ ሰዎች ንገሩ ሀገር ያውቃለኛ ድኝ ኪንጎረ ሲሪ ላይ ከለስላስ እስኪ ንገና ይንደርቋል ላሳኪ ዲም ወንጀቲ ኖ ሰሚ አሰማን እንደጣቋም ከፈቶ ድፍረት መደም ታናክላኪ ዲም ታናክላኪ ሲሪ ለዛሬ ነበረን ቪዲዮ ይሄንን ይመስላል ዘና ፈታ እንዳላችሁ ተስፋ አድርጋለሁ እንግዲህ ከፍታ ፍሪስታይል ወደ ሬቲንጉ ሲሄድ ቢቱ አሪፍ ነው ፍሏቹ አሪፍ ነው ያው ታለንትድ ናቸው ልጆቹ አሪፍ ይሰራሉ እና የተቀረጹበት አቀራረጽ ያው አንድ ቦታ ብቻ ቦታው ለነገሮች ፍሪስታይል ስለሆነ ችግር የለውም እሺ እና ብላክ ኤንድ ዋይት መጀመሪያ ላይ ያስገቧት ጎግል ምናምን ኢፌክት የጨመሩት ክሬቲቪቲያቸው ምናምን ተመችቶኛል ግን ድምጹ ላይ ስንመጣ ምንም በቃ የሌለ በጣም ምንም ልሰማው አልቻልኩም ምንም እና በዛ ምክንያት እንግዲህ ለዚህ ክሊፕ እንግዲህ ከ10
7.2 ሰጥቻለሁ። እናንተ ስንት ነው የምትሰጡት? ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።